እኔ ስጥልን ውድ የኢትዮ ኢንፎ ቤተሰቦች በያላችሁበት ሰላማችሁ ይብዛ። ውድ ቤተሰቦቻችን ዛሬ ደግሞ እንግዳ አድርገን የጋበዝናት ሁለገብ አርቲስት ነች። በተለይ ደግሞ ትውልደ ኢትዮጵያዊ የአይሁድ ቤተሰቦቻችን መካከል አንዷ ነች። በእስራኤል ሀገር ረጅም ዓመታትን ኑሯን አድርጋለች። በርካታ ስራዎች እየሰራች ትገኛለች። በሁለገብነት መስኪ ሽብሩ ቲክቶክ ላይ በተለይ በጣም ብዙዎቻችን አነጋጋሪ ከሆኑ የቲክቶክ ቤተሰቦቻችን ውስጥ አንዷ ነች። በኪነ ጥበቡ ዙሪያ የተለያዩ ጭፈራዎችን፣ ዳንሶችን የምታሳየን ብዙዎቻችን የምንወዳት በአለባበስ ስታይሏ አንዳንዴ አወዛጋቢ አይደለ? ልክ ነሽ፣ እርግጠኛ ነሽ። እኔ በሚመስለኝ አንጻር ነው የሚሄደው። ደስ ባሌ ነገር ነው የሚሄደው። ራሴን በተሰማኝ ነገር ነው የሚሄደው። ለዚህ ነው ከመስኪ ሽብሩ ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ እንጋብዛችኋለን። በነገራችን ላይ መስኪ በአንድ ሰው ተውኔትም ወደ 4 ሽልማቶችን አግኝታለች። የአንድ ሰው ተውኔት ኢትዮጵያ ውስጥ ከቅርብ ጊዜ ወዲህ ያው በብዛት ወንዶች ላይ ነው የምናየው። ሴቶች ላይ ተዋናይ ቅድስት ገብረስላሴ ብቻ ነች እስካሁን ድረስ ያየናትና ቤተ እስራኤላዊ ቤተሰቦቻችን ውስጥ ደግሞ መስኪ 4 ሽልማቶችን አግኝታለች። መስኪ ማነች የሚለውን በመጠኑ ይሄን ያክል ካስቃኛችሁ ወደ መስኪ ደግሞ ቆይታችን እናደርጋለን። መስኪ ያው ገናና ጥምቀት መሃል ላይ ነው ያለነውና እንኳን አደረሰሽ። ኦኬ፣ እንኳን አደረሳችሁ በደስታ። መልካም። ቆይታችንን እንደው ከሀገር ቤት እንጀምር። ሀገር ቤት ያለሽ በተለይ ደግሞ ወላጆችሽ ታዋቂነት ካላቸው ቤተሰቦች ውስጥ ነው የወጣሽውና በጤናው ዘርፍ ያው አባትሽም እናትሽም በጤናው ዘርፍ በርካታ ስራዎችን ሲሰሩ ነበርና እስቲ ከወላጆችሽ እንጀምር ቆይታችንን። ምን መሰለሽ፣ ወላጆቼ ሐኪሞች ነበሩ እና ከወላጆቼ በፊት ደግሞ የኔ አያቴ አለቃ ተክሌ ይባላል። ተክሌ በጎንደር አካባቢ የሚኖሩ ሰዎች በብዛት ሊያውቁት ይችሉ ይሆናል። መለሰ ተክሌ ይባላል፣ አጎቴ ነው። መለሰ ተክሌም ቢሆን ኢትዮጵያ ተምሮ ከዛ በኋላ እኔ ማውራሽ እኮ በ1960 ምናምን ዓመተ ምህረት ማለት ነው አሜሪካን ሄዶ ተምሮ ተመልሶ ከጃንሆይ ጋር ለመስራት ነበር እቅድ የነበረው። ከዛ 3 ቀን ነው 4 ቀን ኢትዮጵያ ከመመለሱ በፊት ትምህርቱን ተምሮ ማለት ነው አሜሪካ ነገር በምን እንደሆነ አናቅም። እንግዲህ ሞቶ ተገኘ። በጣም አዘንን። ምክንያቱም አለቃ ተክሌም ቢሆን መለሰ ተክሌም ቢሆን የኔ አጎትና የኔ አያቶች በብዛት ብዙ ኢትዮጵያን ይሁዲዎችን ብቻ ሳይሆን ማንኛውንም ኢትዮጵያዊ መብት ለማስከበር በጣም የታገሉ ነበሩ። እንግዲህ እናቴም ከዛ ስለወጣች አየሽ ጎንደር ነው ተወልዳ ያደገችው እና እነሱም ጎንደር ትምህርት ቤት ነው የተማሩት። ከዛ በኋላ እንግዲህ ከአያቷ እና ከወንድሞቿ ምናምን ያየችውን ነገር ነው። እሱንም ለማድረግ በጣም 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 ጥራ ነበር እና እኔ ትዝ ሲለኝ ኢትዮጵያ ያለው ማለት ነው እናቴ ሰውን ነርስ ነበረች የምታዋልድ እና ሌሊት ሌሊት ሁሉ ይደውሉላት ነበር። ቀንም ሆነ ሆስፒታል ትሰራ ነበር ጥቁር አንበሳም፣ ከዛ ዘነበወርቅ ሆስፒታል ትሰራ ነበር። ቤት ውስጥ የማዋለጃ ሻጥና እንትን ሳጥና እንዳደለ እሱን ይዛ ነው የምትመጣው ሁልጊዜ እና ሬዲ ነች። ሲደውሉላትም ሌሊት ብድግ ብላ ለባብሳ ሄዳ ሰው አዋልዳ ነው የምትመጣው። በእውነት በጣም ብዙ ያዋለደቻቸው ብዙ በእሷ የተነሳ ይሁዲ አትል እስላም አትል ክርስቲያን አትል ምን አትል በደወሉላት ሰዎች ቀጥ ብላ ነበር የሰራችው። ከዛ በኋላ እኛ እናውቅም ነበር፣ ብዙ ነገር አትነግረንም ነበር እና ይሁዲዎችንም ቢሆን ለመርዳት በጣም ጥራ ነበር እና ከአሜሪካኖቹም ሆነ ከእስራኤሎቹ ጋር ለካ ትሰራ ነበር። እኛ ግን ትንሽ ሆነን እኔ አላወቅኩም ነበር። በብዛት ከጎንደር ምናምን
ከገጠር ማለት ነው እኛ ቤት ይመጡ ነበር ሰዎች እና ዘመዶች ናቸው ትልናለች እንግዲህ ዘመዶች ከሆኑ ምንም ችግር የለም እኛ ደግሞ ህፃን ስለሆነ እኔ ትዝ ይለኛል ህፃኖኝ አልጋን ለቅላቸዋለን እና ያኔ ደግሞ በሳምንት ሁለቴ ነው ሶስት ጊዜ ብቻ ነበር የቴሌቪዥን ፕሮግራም የነበረው እና ትዝ ይለኛል ያኔ ስኩቢዱ የሚባል ፕሮግራም ነበር ስኩቢ ስኩቢ ዱ ቬራሪዮ እሱን ነበር የምንጠብቀው ግን ከገጠር የሚመጡ ሰዎች ያው ሽሽ እንትን እሁድና ቀዳሜን ስለሚጠብቁ ምንም መክፈት አይቻልም ይባላል እና በደንብ እናከብራቸው ነበር የኛው አልጋችንን ሁሉ ትተን ለነሱ እንሰጣቸው ነበር ከዛ በኋላ እዚህ ሀገር ከመጣው በኋላ እስራኤል ሀገር ማለት ነው ዩኒቨርሲቲ የተማርኩ እናቴ እስር ቤት ገባች እና በምን እንደገባች አላወቅኩም ነበር ለምንድነው እስር ቤት የገባችው ምናምን አልናቸው እንግዲህ ብዙ ይሁዲዎችን ወደ እስራኤል ሀገር ለመላክ በጣም ትታገል ነበር በጣም ተሰራ ነበር እና እሱን አይተው ነው ያስገቧት ምናምን ብለዋሉ በጣም አዘነን ኢትዮጵያ መመለስ አንችልም ነበር ግን የኔ ትልቁ ወንድሜ ፋሲል ይባላል ፋሲል ለገሰ ይባላል እሱም ኢትዮጵያ ተመለሰ ምክንያቱም ቤት ውስጥ ሶስት ትንንሾች ልጆች ነበሩ ህፃናቶች ማለት ነው የኔ እህቶችና ወንድሞቼ እነሱን እንትን ለማጽናናት ምናምንና እሱንም ለመጠየቅ ኢትዮጵያ ተመለሰ ግን ቢሆንም ከተፈታ እስራኤሎች ናቸው እንግዲህ ጥረው እስራኤሎችን ነገር መቼም ታውቂያለሽ የትቦታ ቢሆን በደንብ እንትን ተጣጥሮ ምክንያቱም ስለከነሱ ጋር ስለሰራች ከአሜሪካኖችም ቢሆን ድርጅቶች ጋር ስለሰራች ወደዚህ ሀገር አመጣት ግን እሷ ምን ትለን መሰለሽ እንደዛም ሆና ምንም ማደል ሁሉም አይደለም ያሰሩኝ የታሰርኩበት ምክንያት የተወሰኑ ሰዎች ናቸው ያልተስማማቸውና ያሰሩኝ ኢትዮጵያኖቹን ሁሉ መጥላት የለብንም ሰው ሰው ነው እንደዛ ነው የምታስበው እንደዛ አይነት አሁን እኔም ያለኝ እንደዛ አይነት አስተያየት ነው ምክንያቱም ከቤት ያየሁት ነገር ስለሆነ ነው እና ሰው በሰውነቱ መውደድ አለብን ምንም አይነት ዜጋ ቢኖረው ሰው ከሆነ ሰውን በመጀመሪያ ነገር ሰውን ነው የምንወደው ከዛ በኋላ ነው ሃይማኖት የሚመጣው ትላለች እና በእንደዛ አይነት ሁኔታ ነው እኔ ያደኩት ማለት ነው መስኪ እንግዲህ ከጤና ባለሙያ ቤተሰብ ውስጥ ወጥተሽ እንዴት ነው ወደ ኪነ ጥበብ የገባሽው ኢትዮጵያ ያለሽ ኪነ ጥበብ ውስጥ ብዙ እንደማትንቀሳቀሽ አጫውተሽ ነበር ቀደም ብለሽ እስራኤል ከገባሽ ጋር ነው ተንቀሳቀሽ ነበር ኦኬ ኢትዮጵያም ያለው ኪነት ነበርኩ ምን ውስጥ ከፍተኛ 25 ከፍተኛ 25 ኪነት ነበርኩ ምንሽ ከመጣሁበት እንግዲህ ሐኪሞች ምናምን ስለሆነ ከቤተሰቦቼ እዚህ ሀገርም ቢሆን በታያቸው እህቶቼና ወንድሞቼ ሌላ ነገር ነው የተማሩት እና ዶክተሬት ምናምን ሁሉ የያዙ ወንድሞች እና እህቶች አሉኝ እኔ ግን በዚህ በሙዚቃና በትዕይንት መሰረት ከአምስት ዓመት ጀምሮ ነበር የማስበው በእውነት ራሴን እስካወቅኩ ድረስ እንደዚህ አይነት ስሜት አዎ በእውነት ከአምስት ዓመት ጀምሮ እና ኪነጥበብ አዎ እቤትም ቢሆን እያሳየኋቸው መጽሐፍ መወዛወዝ ምናምን ሰው ማስደሰት እንደዛ ነበር ህፃን ሆኜው ጀምሬ እና እናቴ ምን ትለኝ ነበር ያልፍልሻል ትለኝ ነበረ እና እዚህ ሀገር ስመጣ ይደግፉሽ ነበረ አዎ በመጀመሪያ ግን ያልፋላታል ህፃን ስለሆነች ያልፍላታል ብለው አስበው ነበር በኋላ ግን ሲሪየስ መሆኑን ስታይ በጣም ደገፈች በተለይ እዚህ ሀገር ከመጣሁ ጀምሮ ልክ እንደገባው በመጀመሪያ ኢብራይስጥን በደንብ ያው ቲያትር ውስጥ እንድሰራ ማለት ነው ማወቅ አለብኝ ብዬ ተነሳው እና በጣም አጠን ነው በጣም በአንድ ጊዜ ነው ያወቅኩት እኔ ሳስበው ከግማሽ ዓመት እዚያ ጋር ኖሬ በጣም ነው ኢብራይስጥን ያወቅኩት እና ወዲያው የት ነው የሚማረው ምናምን ዩኒቨርሲቲ ሄጄ የተማርኩ ከዛ በኋላ ቲያትር ትምህርት ቤት በጣም የታወቀ ቲያትር ትምህርት ቤት አለ ኒሰና ቲቪ የሚባል እና 12 ልጆች እንኳን እንዲመረጡ 500 ነበር ፈተና የሚያደርጉት እና ያኔ 3 አመት የነበረ እዚህ ሀገር እንኳን ግን ምን ተዛ ላይ መሰለሽ ኢትዮጵያ ሆኜ ብሔራዊ ቲያትር ይሄድን ብዙ ቲያትሮች እናይ ነበር እና ሆቴሉን እንኳን ኢትዮጵያ ያለው አው አዲስ አበባ እና ሆቴሉን እንኳን ያየሁት ኢትዮጵያ ሆኜ ነው ህፃን ሆኜ ማለት ነው
እናሱ ነገር ሁሉ ተዛለኝ እዚህ ሀገር ስመጣ እኔ ኮት ያከረኛ ነኝ ምናምን አልኳቸው እነሱም ግራ ገባቸው ምክንያቱም እንዴት ነው የቋንቋይ ነገር ቀለምም ቢሆን የተለየ ነው ኢትዮጵያኖቹ ገና የመጣን ነበርን እዚህ ሀገር እንደሚታወቀው ከሆነ እኔ ግን በጭራሽ ደፋር ስለነበር ይሄን ነገር ስለፈለኩ ምንም አልቻል አልኳቸው ከዛ በኋላ እዛ ትምህርት ቤት ተቀበሉኝ የሼክስፒር እና ቼኮቭ የሚባለውን ቲያትር ሰርቼ ተቀበሉኝ እና ምን አይነት እንደዚህ ኢንተሊጀንት ነች በዚህ ላይ ደግሞ ቆንጆ መሆንም ጥሩ ነው እግዚአብሔር ይመስገን መልክ ሰጥቷል እና በጣም ብዙ መጽሐፍ ብዙ ማንበብ ወዳለሁ እና በጣም ደረቅ ስለሆንኩ የሆነ አላማ ካለኝ እሱ ጋር አላማዬ እስካልተሳካ ድረስ ወዲያ ወዲያ አልልም እና እሱም ሁሉ አይተው ተቀበሉ ከዛ እዛ ትምህርት ቤት ገብቼ ተማርኩ ከዛ በፊት የሆነ ፊልም እና ቲያትር አጥናው ከዛ በኋላ ቲያትር አጥናው ከዛ በኋላም ሌላ ሌላ ነገርም ኮቺንግ ምናምን ሁሉ የተማርኩት ነገር አለ አሁንም አልፎ አልፎ በሳምንት አንድ ቀንም ሆነ ሁለት ቀን መማር አይቀርም እና በሱ ነው እንግዲህ ከዛ በኋላ ብዙ ያልገባሁበት የቴሌቪዥን ፕሮግራሞች የለም የራሴም የቴሌቪዥን ፕሮግራም ነበረኝ በሳምንቱ ሁለት ቀን ጧት ጧት ማስተዋወቀው ከዛ እንደዛ ያልኩ ቀስ በቀስ አደው ውጭ ሀገር ሞኝ ብዙ እንትን አልኩ አሳየው በኢትዮጵያኖች ሙዚቃም ቢሆን የመጣውበት ያገሬ ስለሆነ ስድስት እና ሰባት ሙዚቀኞች ነበሩ ነጮች ናቸው እነሱም የሚጫወቱት አሳየቻቸው የኢትዮጵያን ሙዚቃዎች የሆነ ባንድ ነበረኝ ከነሱ ጋር ብዙ ተጫወት እንደዛ እንደዛ ያልኩ ያው ህይወቴን አሳለፍኩ ማለት ነው እስቲ ስለ ባንድሽ ንገሪኝ ሙዚቃው ላይ ጎበዝ የሙዚቃ ባለሙያ እንደሆንሽ እናቃለን ከውዝዋዜም ጋርም ጎበዝ ነሽ በተለይ ደግሞ ቲክቶክ ላይ በምትለቂያቸው የራስሽ የፈጠራ ስራዎች ብዙዎች ግራ ሲጋቡ እናያለን አርት ደግሞ ፈጠራ ነው አይደለ ማን ነው ደፋሮ አይ ወንደዋዛ ማን ነው ሚነካሽ ምን የቦበረው አሳየኝና ለፖልባል ምን መሰለሽ አርት ማለት በኔ አመለካከት ንጹህ መሆን ነው ግልጽ መሆን ነው እና ደስ ያለህን ነገር መስራት ማለት ነው እና እኔ ሳስበው ምንም ቢሆን ከኢትዮጵያ ስለወጣው ከልዩ ልዩ አገሮች ብዙ የተማርኳቸው ነገሮች አሉ ብዙ ዓለም ብዙ ዞር ያለው አሜሪካን ቢሆን ዩሮፕን ቢሆን ምንም ቢሆን ብዙ ጊዜ ዞር ያለው በጣም ካናዳ በእውነት እዚህ ከመጣሁ በኋላ ያልዞርኩበት ዓለም የለም እና ብዙ ብዙ ነገሮችን አየሁ እና በመጨረሻ ግን የምወስነው በራሴ የሆነ ደስ የሚለኝን ነገር መስራት ነው። እኔ ደስ ካላለኝ መጻፍም አልችልም። አሁን ደግሞ እንደምታውቂ ደግሞ በራሴ ስም የወጣቶች እና የህፃናቶች የግል ትምህርት ቤት የቲያትር ትምህርት ቤት ከፍቼ አስተምራለሁ የራሴ ነው። ሁለት መጽሐፎችን ጽፌያለሁ አራት ደግሞ ፕሌይ ማለት ነው የቲያትር መጽሐፎችን ለወጣቶች የሆነ ፌስቲቫል ምናምን የሚሆኑትን ሁሉ ጽፌያለሁ መጽሐፍና ማንበብ በጣም ወዳለሁ ግን ደስ ካላለኝ ካልተደሰትኩ ካልዘፈንኩ ምንም ነገር አይከፈትልኝም በጭንቅላቴ ማለት ነው እና አንዳንድ ጊዜ ሰዎች ግራ ይገባቸዋል ለምንድን ነው እንደዚህ የምታረጊው እንዲምታረጊው እኔ ደስ ካለኝ እምልሽ ቲክቶክ ላይ ብደንስ ምን ብልም ሰውንም አስደስታለሁ እርግጥ ዋናው ተፈጥሮዬ ሰውን ለማስደሰት ነው ግን ራሴን መደሰታለሁ አሁን ቲክቶክ ላይ ሊሆን ዘፈን አርጌ ከዘጋው በኋላ እውነቴን ነው እምልሽ ቁጭ ብዬ ኮምፒውተሬ ላይ ብዙ ነገር እጽፋለሁ ምክንያቱም ደስ ብሎኛል ደስ ሲለኝ ሁሉ ነገር ይመጣልኛል እና አላማ አለኝ በምሰራው ነገር ሁሉ በቲክቶክም ቢሆን አላማ ስላለኝ ነው ሁለተኛ ነገር ደግሞ የትም ዓለም ቢሆን ቢያዩኝም እዚህ ሀገር በምሰራው ስራ ብዙ ሰዎች በጣም ታዋቂ ስለሆኑ ብዙ ሰዎች ስለሚያውቁኝ ብዙ ወጣቶችና ህፃናቶችም ያዩኛል ቲክቶክ ላይ በጣም ነው የሚያደንቁኝ እና ያው ብዙ ልጆች እኔ ትምህርት ቤት ይመዘገባሉ ማለት ነው ብዙ አላማ አለኝ ዝም ብዬ አይደለም የምሰራው አባሽ ቢዝነስ ነገር ማለት ነው ስለ ስራሽ ካነሳን በአንድ ሰው ተውኔት ወደ አራት ሽልማቶችን አግኝተሻል አዎ ስለ ሽልማቶቹና ስለ ስራሽ እናውራ ብዙ ጊዜ በሴት አልተለመደም የአንድ ሰው ተውኔትና ስለ እሱ ስራ ብታጫውችን የመጀመሪያው ስራዬ
ከዚያ ጋር ከመጣው ትምርቴን ከተማርኩ በኋላ 24 አመቴ ነው መሰለኝ 24 ወይ 25 አመቴ ነው ስለ ኢትዮጵያኖች ስለ ይሁዳዊ ኢትዮጵያኖች ማለት ነው ዋን ውመን ሾ የሆነ ቲያትር መጻፍ ፈለኩ እና ብዙ ሰዎችን አነጋገርኩ ገና ወጣት ስለሆንኩ ትምርቴን ገና አሁን ስለጨረስኩ መድረክ ላይ እንግዲህ የአንድ ሰዓት ተኩል ፕሮግራም ሰውን እንትን እንዴት ነው ታስደስታለች ብሎ አላሰቡም ነበር ግን ድርቅ ብያልኳቸው እና እዚህ ለኛል አንድ የሆነ ዳይሬክተር አለ ከሱ ጋር ተነጋገርኩ በጣም የታወቀ ዳይሬክተር ነው አሚት ሊዮር ይባላል እና አነጋገረኝ ከዛ የታለ ድርሰቱ አለኝ እና ጭንቅላቴ ውስጥ ነው አልኩት ጭንቅላቴ ኮምፒውተር ነው ብዙ ነገር ያስታውሳል አልኩት እሺ አለ ቁጭ አለ መጽሐፍ ጀመረን አብረን ከዛ ስለ ኢትዮጵያኖች ከኢትዮጵያ ወደ ሱዳን ከሱዳን እዚህ የመጡበትን ታሪክ ስለ አንዲት ሰው ነው እንግዲህ የማወራው የተሰማኝን አሳየው በእውነት በጣም ከባድ ነበረ እሱን አሳየው እና በ94 ማለት ነው በ1994 ዓመተ ምህረት የመጀመሪያ ጊዜ ሽልማት ተቀበልኩ በስራዬ ማለት ነው በብራይስቴም በሙዚቃው በዳንሱም ሁሉን ነገር ብቻዬን ስለሰራው ከዛ በኋላ የተለያዩ ነገሮችን ሰራው ከዛ በኋላ ደግሞ የተለያዩ 10 የተለያዩ ሴቶችን ማለት ሼክስፒር እዚያ ጋር ደግሞ ብዙ ደራሲዎች አሉ ከነሱ አንዳንድ ሴቶችን ወስጄ 10 ሴቶችን አንድ ላይ አርጌ ዋን ውመን ሾው ብዬ አሳየው በሱ እንደውም በአለም አቀፍ የሴቶች ቀን አንደኛ ሽልማት ተሸለምኩ ከዛ በኋላ ሁለት ደግሞ አንድ ደግሞ ሌላ ቲያትር በሰራሁት በህፃናቶች ቲያትር ሁሉም ውድድር ነው እንግዲህ የምነግርሽ እንደዚህ አይነት ውድድር አለ ሲባል አዘጋጅቼ እንደምንም ለፍቼ ብቻዬንም ቢሆን ነው ሰውን እንትን እየጨቀጨቁ እኔን አግኙኝ እንደዚህ ንስራ እያልኩ ከዛ 4 ጊዜ ተቀበልኩ ማለት ነው በአንደኝነት ማለት ነው አንድ ጊዜ ደግሞ ይሄ ሚስራዳ ክሊታ ይባላል እንግዲህ እነዚህ ኒው ካመርስ ምናምን የሚመጡ ሰዎች ማለት ነው በእነሱ የተነሳም አንድ ጊዜ ተቀበልኩ እንደዛ ያልኩ ቀጠልኩ መቼም ሽልማት ሲሰጥሽ እንዴት ነው ሲሰጠኝ በርታት ይሰማኛል ከዛ ደስ ይላል ከዛ በኋላ መቀጠል ነው እንግዲህ በዛ የተነሳ እና ከዛ ደግሞ በእውነት እዚያ ሀገር ባሉት በተለያየ ቻናል ውስጥ የቴሌቪዥን ቻናል ውስጥ ያልገባውበት ቃለ መጠይቅም ሆነ ምንም ሆነ ብዙ ጋዜጠኞች በጣም ብዙ ነገር ስለኔ ህይወት ታሪክ ምናምን ይጽፉልኝ ነበር እና እሱ ሁሉ አበረታታኝ እና እዚህ ደረጃ እንደደርስ አደረገኝ ያው እኔም ራሴን በራሴ እየገፋፋው እዚህ ደረጃ ደረስኩ ማለት ነው ስለ ዳንስሽ ካወራን ከውዝዋዜዎችሽ ወይም ደግሞ ከዳንስሽ ጋር ተያይዞ አለባበስሽም ጨምሮ በስታይልሽም ብዙዎች አንዳንዴ ሲወዛገቡ እናያለን። ያው ስታይል ህግ አለው እንዴ? አንድ ሰው የራሱን ፋሽን ሲከተል ህጎች አሉት? በተለይ ደግሞ ለአርቲስት ከፋሽኑ ጋር ተያይዞ ምንድነው ያንቺ ስሜት? ብዙ ጊዜ አሁን አለባበሶችን እያየናቸው ነበር ቲክቶክም ላይ አንዳንዶቹ ኮሜንት ሲሰጡ እናያለንና እንደው በሱ ዙሪያ ምንድነው ያጋጠሙሽ ገጠመኞች? የተለየ ኮሜንት ይደረሰሻል? አለምሽ ያው ብዙ ኮሜንት ማረጋው የሚወዱም አለ የማይወዱም አለ ግራ ይገባቸውም አለ። አዎ ስግራ ስለገባቸው ስግራ ይገባቸው ምን ሲሰጥዮ ምንድነች ይላሉ። እና ምን መሰለሽ እኔ በ20 አመቴ ያልፈራው ሰው በዚህ አመት 50 አመት ካለፈኝ በኋላ ለምንድን ነው መፈራው? ብዙ ነገር ያለፍኩ ሰው ነኝ። በጣም ብዙ ነገር ያለፍኩ ሰው ነኝ። ሁለት ወርቅ የመሰሉ ልጆች ያሳደግኩ ሰው ነኝ። ሙዚቀኞች ናቸው። ብዙ ነገር ያለፍኩ ልጆቼ ሁለቱ ሙዚቀኞች ናቸው። ሙዚቃ ትምህርት ቤት ነው የተማሩት። ማማ I love you mama I just wanna tell you something mother I don't know what you say I don't know what you say mama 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 I love you mama I just wanna tell you something Mother, I don't know what you say. No, I don't know what you say. And now, I'm not, but I'm
በጣም የተባረኩ ልጆች ነው ያለኝ። በጣም ጎበዝ የሆኑ ንጹህ የሆኑ ልጆች ነው እንደ አሁን ትልልቅ ስለሆኑ እንደ ጓደኛሞች ማለት ነው ለኔ። አብረን ነው ብዙ ነገር ላይ እንኳን የምንጫወተው። በቲያትር ቤት እንኳን ባቋቋምኩት ቲያትር ቤት እነሱ ናቸው ሙዚቃውን የሚጽፉልኝ እና በጣም ቆንጆ ነው። ግን ባለባበስ የምናምን አየሽ የአሁኑ ሳይሆን ብዙ ጊዜ ያዘጋጀሁት ነገር ነው። እኔ ደስ በሚለኝ ነገር ነው የማደርገው። እዚህም ቢሆን እስራኤል ሀገር ሁሉም አይደሉም፣ ግን ግማሽ በግማሽ እንደ ፋሽን እኮ ማለት ነው። እና እኔ ደግሞ የተለየ ነገር ሲሆን ደስ ይለኛል ማለት ከሰው እንግዲህ መለየት ተወዳለው ማለት ነው። ግማሹን ደግሞ ልብሶችን እኔ ራሴ በራሴ ነኝ የማዘጋጀው። ምክንያቱም የሆነ ነገር ፋሽን ሳይ የሆነ ጨርቅ ገዛና የምትሰፋልኝ ሴትዮዋለች፣ ወስጄ ሰጣታለሁ፣ እንዲህ አርጊ እንዲህ አርጊ እንዲህ አርጊ ላታለሁ፣ እሷ ታዘጋጅልኛለች። የምገዛበትም ሱቆች ሁሉ በእኔ የሚመስሉኝ ነው እንጂ በሰው ባለው ወይንም ደግሞ የሰውን አስተሳሰብ ለማርካት አላረግም። መጀመሪያ ራሴ መደሰት አለብኝ ማለት ነው። እኔ ስደሰት እኮ ነው ሰውንም ማስደሰት የምችለው። ሰው ራሱ ሲደሰት ልቡ ንጹህ ይሆናል፣ ከዛ ሰውን መሳብ ይችላል ማለት ነው። እንግዲህ የሚቃወሙም ከሆነ ምን ማድረግ እችላለሁ? እንግዲህ ይቅርታ አድርጉልኝ፣ የእኔ መንገድ ነው ማለት ነው። እና ለዚህ ነው የምሰራው ማለት ነው። አንዳንድ ሰዎች ከደቡብ አፍሪካዊቷ ብሪንዳ ፋሲ ጋር ያመሳስሉሻል። አጋጥሞሽ ያውቃል? አላውቅም ነበር። ጥሩ ነው፣ ናይስ። እኔ የምልሽ በምንም አንድ ልጅ በብዛት የሚጠቁ ኢትዮጵያዊ ነሽ ወይ ምናምን ይሉኛል። ለዚህ ነው ለካ እኔ ኢትዮጵያዊት ነኝ። እንደፈለጋቸው ማመሳሰል ይችላሉ። በእውነት ምንም ችግር የለም፣ ምንም ችግር የለም። እኔ ሰውን እንዲህ አለ ብዬ አልቀየመውም። መጥፎ ነገርም ላለመናገር በጣም እጠነቀቃለሁ። ምክንያቱም ሰው አንዳንድ ሰው አየሽ ያለበትን ሁኔታ ማወቅ አልችልም። መጥፎ ቦታ ካለ መጥፎ ነገር ሊጽፍ ይችል ይሆናል፣ ሊያናድደው ሊችል ይሆናል። እና እኔም ሁሉ ጊዜ እድሜ ሁሉ አየሽ እየሳኩ ሳይሆን አንድ ጥሩ መቼም ሰው ሆነን መጥፎ ነገር የሚደርስብናል፣ ጥሩ ነገር የሚደርስብናል፣ ሁሉንም ነገር መቼም እናልፈዋለን። እና እኔ በተቻለ መጠን መጥፎም ቢጽፉ አጠፋዋለሁ። ምክንያቱም እኔ ወል ላይ መጥፎ ነገር ወይም ኔጌቲቭ ኢነርጂ እንዲኖር አልፈልግም። ስለዚህ አንዳንድ ጊዜ አጠፋዋለሁ ካልመሰለኝ በጣም እንትን ካለ። እና ደግሞ በብዛት አልከታተላቸውም። ለምን መሰለሽ? በእውነት ጊዜ የለኝም። ጊዜ ስለሌለኝ ብዙ ነገሮችን አላያቸውም። እና ግድ የለም እንደፈለገው ማለት ይችላል። ቲክቶክ ነው እንግዲህ ቲክቶክ ከሆነ አየሽ፣ እኔም ብዙ ጊዜ ፈጀብኝ እኮ ቲክቶክ ውስጥ እኮ የገባሁት የዛሬ 5 ወር ነው እንጂ ብዙ አልቆየሁም። ግን በሙስኮ ውስጥ ተጽዕኖ ፈጣሪ ከሆኑ ቲክቶከሮች ውስጥ አንዷ ለመሆን በቅተሻል። ከስራሽ ጋር በተያያዘ ነው እሱም ተጽዕኖ የመጣው። ከአሁን በፊት አይሽ ብዙ ፌስቡክ እና ኢንስታግራም ነበርኩ። እዛ ላይ ብዙ ነገር ሰራ ነበር በጣም። እና አሁን እዚህ መግባት ከፈለኩ በተለይ በዚህ በልጆች ትምህርት ቤት ምናምን የግል ትምህርት ቤትን ለማደራጀት ስለምፈልግ እዛ ውስጥ መግባት ጀመርኩ። ግን ደስ አለኝ ሳየው። ደግሞ አጭር ነው አየሽ፣ በጣም ቀላል ነገር ነው። ፌስቡክ ምናምን ብዙ ነገር ግማሽ እንዴት ነው 5 ደቂቃ ምናምን የምዘፍኙ ነገር ነበር ብዙ። እዚች ግን አጭር ስለሆነች በጣም ደስ ይላል። እና እኔም በእውነት ለራሴ ብዬ ነው የምሰራው እንጂ ሌላ ብዙ የምመለከተው ነገር የለኝም። የሆነ እንግዲህ ልሳስበውም ወይ ምናልባት ይሄ ለቢዝነስ ብላ ነው ምናምን የሚሉ ሰዎችም ሊኖሩ ይችላል። እንደፈለጋቸው ደስ ይበላቸው፣ ምንም ችግር የለም። ደስ ያለው ደስ ይለዋል፣ ደስ ያላለውም ይቅርታ ያድርጉልኝ። እኔ ነኝ እንግዲህ የራሴነትን መካድ አልችልም። በማምንበት በማስብበት ነገር ነው የምሰራው ማለት ነው። እና ብዙዎቹም ደግሞ ይጽፉልኛል፣ ለምንድን ነው የማትናገሩ? በተለይ እዚህ ሀገር ያሉት ኢትዮጵያኖች እንደዚህ አይነት እውቀት እያለሽ፣ ምክንያቱም በዕብራይስጥ ምናምን ብዙ እናገራለሁ። በዚህ በጻፍኩትም የተነሳ እየዞርኩ ሌክቸር አደርጋለሁ የተለያዩ ቦታዎች። እና ለምንድን ነው የማትናገሪው? ብዙ ሰውን እኮ ማስተማር ትችያለሽ፣ ብዙ ነገር ታውቂያለሽ ምናምን። እርግጥ አውቃለሁ ብዙ ነገርም አስተውላለሁ። ግን አንዳንድ ጊዜ እንደው ያሰቡትን ሁሉ ነገር መናገር ጥሩ አይደለም። ምክንያቱም ሁሉም ሰው አየሽ እንዲሰማ ይፈልጋል። ሁሉም ሰው የሚያስበውን ነገር ይናገራል። እና
ይሄ ቦታ ለሁሉም ሰው መንገድ ነው። ጥሩም ሆነ መጥፎም ሆነ የተማረም ሆነ ብዙ ነገሮች ሚስ ሰዎች ለማስተማር ይሞክራሉ ማለት ነው። እያንዳንዱ ሰው በራሱ መንገድ ማለት ነው። እና እንግዲህ ስፈልግ እናገራለሁ። አሁን ግን ገና አልናገርም። ዝም ብዬ ማሳየት ብቻ ነው። ቆንጆ እያወጋሽን ነው መስኪ። ወደ ስራዎችሽ እንምጣና በተለይ ደግሞ ስራዎችሽ ዙሪያ ባለቤትሽ፣ ልጆችሽ ምን ያክል እገዛ ያደርጉልሻል? እርግጥ ነው ልጆችሽ ሙዚቀኞች ናቸው። እንደው ለአንቺ ጊዜ ሰጥተው ምን ያክል ያግዙሻል? በተለይ ደግሞ የትዳር አጋርሽ ሌላ ሙያ ውስጥ ነው ያለው፣ ምን ያክል ነው የሚረዳ? እሱ ሌላው ነው። በጭራሽ እንደዚህ አይነት የእኔ ሙያ ውስጥ አይደለም ያለው። እና ልጆችም ቢሆን ሙዚቀኞች ምናምን ሆነው ሁለቱም የየራሳቸውን ነገር ነው የሚሰሩት። በራሳቸው ካምፓኒ የሚፈልጉትን ነገር ነው የሚሰሩት። እዚህ ቲክቶክ ምናምን የሚባል ቦታ አልገቡም፣ ይሄን ያህል አይገቡም። ግን እኔ ስሰራ በጣም ነው ደስ የሚላቸው። አንደኛ የእኔ ነው፣ ይሽ የእኔ ፕሮፌሽን ነው። እነሱን ቢሆን ወልጄ ያሳደግኳቸው ቲያትር ቤት ወስጄ ምን ብዬ ቲያትር ሲያዩ የህፃናቶች ቲያትር ሲያዩ መጽሐፍ ሲያነቡ ምን ሲሉ እንደዛ አድርጌ ነው ያሳደግኳቸው። እና እንደዚህ አይነት ሰው እንደሆን ያውቃሉ፣ ደስ ነው የሚላቸው በጣም። እና በብዛት ደግሞ እንዴት ነው ሰዎች ይጠይቁኛል፣ ማን ነው ፒክቸር የሚያነሳሽ ምናምን። ራሴ ነኝ የማነሳው በብዛት። ራሴ ማንሳት እችላለሁ፣ ራሴ ማስተካከል እችላለሁ፣ ምንም ችግር የለም። ዛሬ ደግሞ በአይፎን ምናምን በቴሌፎን ብዙ ነገር መስራት ይችላል። እና አንዳንድ ጊዜ ደግሞ ትንሽ የቸገረኝ ነገር ካለ ጠይቃቸዋለሁ። እነሱ በጣም ጎበዞችም ስለሆኑ ይነግሩኛል። አንድ ላይ ተባብረን ነው የምንሰራው። እንደውም እያዩ እማ እንደዚህ አድርጊ እንደዚህ አድርጊ እንዲምታርጊ ጥሩ ነው እንዲምታርጊ ጥሩ ነው ብዙ እንደውም የበለጠ ምክር ይሰጡኛል። እና በጣም ደስ ይላል። እንደ አሁን ትልልቆች ስለሆኑ አየሽ፣ ትልቋ ልጅ 25 ዓመቷ ነው። ትንሹ ልጅ ትንሹ ለዋለሁ እንጂ 22 ዓመቱ ነው። ትልቋ ልጅ ራሷን ችላ ነው የምትኖረው። እኔ አካባቢ ነው የምትኖረው፣ ግን ራሷን ችላ የራሷ ቦታ ነው የምትኖረው። ትንሹ ልጅ ግን እኔ ጋር ነው የሚኖረው። 22 ዓመቱ ነው። እኔ ውስጥ እዚህ ቤት ውስጥ እንትንም አለው የሙዚቃ ምናምን ፕሮዲውሰር ያደርጋል። እና በጣም ነው ደስ የሚላቸው። እኛ ፍሪ የሆንን ቤት ነን። መጥፎ ነገር አናስብም። ጠዋትም ተነስተን የምናስበው እንዴት አድርገን ሰውን ለማስደሰት ነው። እና በእውነት ነው የምልሽ፣ እግዚአብሔር ይርዳቸው። ባለቤትም ቢሆን በጣም ነው የሚደግፈኝ። ምንም ግድ የለውም፣ ደስ ነው የሚለው እኔ ደስ እስካለኝ ድረስ። ምክንያቱም ስራ ሄጄ ቤታ ነው የምመጣው። መልኩሽ ውድ ባለቤቴ፣ በጣም መወዳት የማፈቅራት ሁሉን ያለኝን ክብር የምሰጣት ውድ ባለቤቴ እሷን ትመስላለች። ያው እንደምታይባት ናት። እሷ ምንም የሆነ ድብቅ ነገር የላትም። በህይወት አላውቅላትም እና ግልጽ ሰው ናት። ከቲክቶክ ልክ እንደምታውቋት እንደምታይባት ነው። ሌላ ምን ምለዋለች ስለ መስኮሽ? መስኮሽ ትንሽ ከሰው ለየት ያለች ነች። በምታደርገው ስራ በሙሉ ከሜዲያ ትንሽ ለየት ይላሉ። በጣም እንደምታያት ያው ደስ ትላለች፣ ተጫዋች ናት፣ ኤነርጂክ ትሰጣለች። በጣም መወዳት ናት፣ የማከብራት ጥሩ ባለቤቴ ናት። መስኩሽዬ ሃይማኖት እንዲህ ነው፣ ገሌ እንዲህ ነው፣ እስላም፣ ክርስቲያን፣ ወላ የፈለገ ቡዲስት አትልም። እሷን የምታየውን በሙሉ ሰው እስከሆነ ድረስ ታከብረዋለች፣ ትወደዋለች። በሙሉ በሚመጥነው ክብር እያየች እየተመለከተች እየገመተች ትሰጣለች። ክብር ምንጊዜም ለእሷ ያው ከህይወቷ አይለይም። እና ደግሞ ምግብ ምናምን ደግሞ በጣም አብስሎ እወዳለሁ፣ ደስ ይለኛል። እና እንደ ቴራፒ ነገር ነው። ያው ቤት መጥቼ ምግብ ምናምን ስሰራ ደስ ይለኛል። ምን ችግር አለ? ምንም ችግር የለም። ሁሉም ደስ ብሏቸዋል። እኔ ሳስበው እኔ ደስ ካለኝ ሁሉም ደስ ይላቸዋል። እኔ ከሳቅ ሁሉም ይስቃሉ። ለዚህ ነው እየደነሽ ነው ኩክ የምታደርጊው ይባላል። ያው ሙዚቃዊ ነው ሁሉ ነገር እንቅስቃሴዎችሽ ሁሉ። እኔ እውነቴን ነው የምልሽ፣ ሙዚቃ ስሰማ በሰውነቴ ውስጥ የኔ አይደለም እንደ እግዚአብሔር የሰጠኝ ስጦታ ነው ማለት ነው። እሱን ነገር በእውነት እግዚአብሔርን በጣም ነው የማመሰግነው፣ በጣም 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 እና ተደስቶ በእውነት ከልቤ ነው የምደሰተው። እውነቴን ነው የምልሽ። ሁል ጊዜ እንግዲህ ደስ ብሎ መኖር አንችልም አይደል? ግን እኔ
مجبم سرام من دس بلون راسين براسه يما كرك أسدس تعلو ما تفو نجار ما تفو سميتون كم بيسمعي راسين براسه يما كرك روي هنا من ما دلهم برشي منا من يال راسين براسه أنت نلعلو عبارة تعلو موسيقى كسمع ونتي نملي سو نتي باندي فجعنا وينو إنه ترونو موسيقى كو يانك أكال بزوج زي وات أتوني شتنور يالش سونت بسو سبورت سرالو بتاعم فرافري من عمناوش بزات بلالو راسين اتبك علو متبك قدالو انقلفنو انقلف بزو متنجات علو دمكنياتون جيزي يما واكلي مسلينيا جن متنجات علبي انا جيزي ما واكن سلام مالفلك بامن قدم بيهون سيد موزيكا كسامو عندك زي مكينينا قومي تيك توك لار جيزم بيجي قدلالو أنا مثلاً من أساس ما أخبر عندي سطوتة سطونية اللي هي سطوتين لسه أكفلوا عليهم. بس يلاو يقبلوا بس يلينال بس يلاو ما جسم نادر قالوا نيجي أساس ما ده ما هو بتأتو شيء ببزاتو تأتو شو رملش. نكوبي هونو ترونا. مكنياتهم جزء يالفاي. إيه جزء شون بمتفو بتاع عباكنو. በተቻላቸው መጠን ያላቸውን ጊዜ ተጠቅመው ቢሰሩ ጥሩ ነው ለራሳቸው ቢያስቡ ጥሩ ነው ለወደፊቱ ህይወታቸው ቢያስቡ ጥሩ ነው ምን አይነት ነገር አለን ብለው ቢያስቡ ጥሩ ነው እኔ አሁን ወነታ ነው ልጆች ሲጠይቁኝ ሐሳቤ ስሞት እግዚአብሔር እድሜ ይስጠኝ እንጂ ምን አይነት ስም አርጌ ነው መሞተው ኮብዬ ነው ማስበው እንደዛ ብለው ቢያስቡ ጥሩ ነው ምክንያቱም እንዴት ነው راسش عصب شو النجار بمنتالش لا وده في كم يهون نجارنا جزم بيوست كبادم بيهون عندنا نجزك كبادي هنا عندنا نجزك اللالي هنا النا ندمهم بلو ما تقلنا ما تقل ترونه إنك لاتن وده ودي على مارك ترونه سو ميلون نجار عتسمو يا راسه شون متسبوت النجار لمس لمسكات مكرو شنو وانا ونجار እንደዛ ብዬ ነው ምንም እኔ ማስበው ወጣት መሆኝ እንደዛ ነው ማስበው ምን አይነት ዓለም አለኝ ምን ነገ ሆን የሚቀጥለው አመት እግዚአብሔር ያደርሰን እንጂ በሰላም ምን አይነት ነገር ሰራለሁ ብዬ አስባለሁ እና እንደዚህ ዲዛይነት ነገርና ጧት ተነስች ስተኛም እግዚአብሔርን አመስግኜ የሰራውን ስራ ሁሉ እግዚአብሔር ይስጥህ ነው ምለው እግዚአብሔርን ከዛ ጧትም ስነሳ ደግሞ አነባለሁ የኛን መጽሐፍ ቅዱስ አነባለሁ የእስራኤሎችን አንብቤ እግዚአብሔርን አመስግኘ ነው ምልሽ ገና ከመናገር በፊት እሱን ነው ማመሰግነው አመስግኘ ከዛ ሳላመሰግን ከቤት ያልወጣ በጭራሽ አልወጣም ጧት ተነስቼ ካላመሰገንኩት ከቤት ያልወጣ እንደዛ ነው ማረገው እና እንግዲህ መለመን ያስፈልጋል ምን አለን በአሁኑ ጊዜ እግዚአብሔር ነው ያለን ሁሉም በየሃይማኖቱ መለመን ይችላል ምንም ችግር የለም ወደ ትሽ እንምጣ ትምርት ቤትሽ እንግዲህ የግል ትምርት ቤት ነው በባንቺ ስም የተሰየመው ወጣቶችን ያስተማርሽ ነው ያለሽው አብዛኛው ደግሞ ነጮች ናቸውና አቀባበላቸው ምን ይመስላል በዛው ማያይዘሽ ምናልባት ሀገርሽን የምታስተዋውቂበት የኢትዮጵያን ሙዚቃ የኢትዮጵያን ኪነጥበብ የሚያቆበት መንገድ የምታመቻችበት አጋጣሚዎች አሉ እዛ ከመን እንኳን ኢትዮጵያንሽ ምናምን አይደል የለም ግን በዚህ በቲክቶክ ከተነሳ ብዙ የኢትዮጵያኖችን ማማርኛ በእናም በትግርኛ ሆነ በመሸጥ በጉራጌኛ ታይኛላችሁ መቼም በሱ ሁሉ ሲጫወት ሲያዩ ይጠይቁኛል ይሄ ደሞ ምንድነው ይሄ ደሞ ምንድነው ይሄ ደሞ ምንድነው ይሉኛል እኔ በእኔ አስተሳሰብ የሌን ባህሌን ማሳየት ማለት ነው ግን በትምህርት ቤቱ በኩል እንደዚህ አይነት ነገር የለም በትምህርት ቤቱ በኩል ያው ማስተምራቸው አምልሽ የታወቁትን የደራሲዎች ምናምኖች ቲያትር ነው እና እንደዚህ አይነት ነገር ነው እንጂ መሰራው ሌላ ነገር አንሰራ ወይም ደግሞ ራሳችን ተሰብስበን ልጆቹም ያረጉትን ነገር አይጪ ቲያትር ብቻ መስራት አይደለም ትምህርት ቤት ብዙ ሰዎች ነው ጋር የሚመጡት ብዙ ልጆች ነው ጋር የሚመጡት ብዙ ነጮችም ቢሆን ልጆቻቸውን ነው ጋር የሚያመጡት እርግጥ በአመት ውስጥ መጨረሻው አመት ላይ ሰባትና ስምንት የሆነ ቲያትሮች ይሰራሉ የተለያዩ ግሩፖች ማለት ነው ከ80 ምናምን የበለጡ ተማሪዎች ነው ያሉት ግን ዋናው የልጆቹ ኮንፊደንስ እንዲኖራቸው አስተምራቸዋለሁ በጣም ነው የሚወዱኝ እንደነሱ ሆኜ ነው አየሽ የምቀርባቸው
متعفنا نبالن إيه بزيلا دمو هزان سيهون إرس برس بزو على مسمامات على بزو نقر على مجل بتالي بزي ب كورونا يتنسى بزو نقر وطاتو تشوالفو على بيت سلوهون إنا أني بزان جزين قوان أني بيتشان بركو بزا أكبابي على لنقوان زا أكبابي بيكرنا زا أكبابي بيهون أني بيتشان بركو استمركاتو بزي بزوم يعني كمبيوتر بزو كاستر ساعت يبلت أكفت نبر يفن لغسو أنين ما نقر يشيل نبر إنا بتالي confidence اندي نوراتشو أستاسا سباتشون لما استمر ديثنو رو أستاسا سمدي نوراتشو راساتشون اندي أفكرو راساتشو confidence اندي نوراتشو سن نقر نوني ما استمرو نا بزي بزي تنسا مسالين بات أمميو دوين أني قاهون بونات ممار مجمرو سووت لجوت كان دامت كولت تامت بوالا أني قاهون يكفت كتزان دي كسمن تامت نوزات إنيامتي هوني كان دين يكفلي جمرو لجوت شالو نا سبا تامت مالتنو نا أني نو ميمسلوت بتاي كالارات تونو نجي أستسا سباتشو كونفيدنساتشو منامن اندني نو نا بتسابو تشاتشو سنو سمسيو But I'm the Silla Chor. Not Ankara Honalu, Madrak Lidek Mohono, Masayet Malet, the Fratno. Not Berta Cholo, the Fratas Pendigal. Setochido Mokono Rasachon, but I'm the one to Natural Good. Rasachon Setochu Betelindit Abuku, but I'm Nukundi Hono. Na Bebzat Legmo, I mean Nagarasama Cholo. So we are Lachon Hulu, she shat Bolo. نانت ما تفلقوت نقر كونة ألف اللي قمالت تيجل على شو ما بتاتشون السوسو نقر ولا استمعت شو الله يش كهز أنا النت عشوا جمرو يتمارك نقر بهالا كفصيلو يرد شو بتاع نايتو بيرد شو مالو جن بقماشو شيء توب أنا شيء هاي ما نتوني شو نعمل سلوهنو بزي بتيك توك ما عم نسات هاي فلقوم سلزي فوتو عشون على كربو أنينغري إنقالوتنا بيتسبوتشو فقعد كله فقعد منهم نجار على قربهم فقعد كسرتين على قربه لو فقعد يلما نفلقهم كانوا ما على قرباتهم نجي يتبينوا شو مالهم بتأمل جوز هونو جنكلات على شو بتأمل زي تبينوا شو هي نو سامي ملك مسكي ن يود في تلمش من دنو بتالي دجمو كإسرائيل وجي بملاو على ሙያሽንም ለማሳደግ ትምህርት ተቋምሽንም ያው ኦንላይንም የሚሰጡ ኮርሶች አሉና ይበልጥ ለማስፋት ተደራሽነት አንጻር ምን ያሰብሽው ነገር አለ? ኦ እንግዲህ ሁሉ ነገር እግዚአብሔር ያቃል። እኔ ምን መሰለሽ እኔ በብዛት በኔ ህይወት ሳይው እግዚአብሔር ብዙ ጊዜ كاسب كنت تتو السوق كاسب وبوتان وياوالي النا ببزات لسه نوم ساتو وناتي نوم ليش جذاب يجينو من ورا بزونا جرجت على مالين عسب علىو ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንተ አደርሳለሁ Subscribe Comment Share በማድረግ ቤተሰቡን እናመሰግናለን